አሸባሪው የህወሃት ቡድን አገር ለማፍረስ በተንቀሳቀሰባቸው አካባቢዎች የሰላማዊ ዜጎችን ህይወት ቀጥፏል፣ በርካቶችንም ከቤት ንብረታቸው አፈናቅሏል። በአፋር ክልል ተጎጂዎችን ለመደገፍም የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የመሰረተ ልማትና ኮንስትራክሽን ሚኒስቴርና የጉምሩክ ኮሚሽን በጋራ በመሆን 31 ሚሊየን ብር የአይነትና 20 ሚሊየን ብር የገንዘብ ድጋፍ አድርገዋል። በአፋር ክልል ተጎጂዎችን ለመደገፍ የሴቶች ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የመሰረተ ልማትና የኮንስትራክሽን ሚኒስቴርና የጉምሩክ ኮሚሽን በጋራ በመሆን 31 ሚሊየን ብር የአይነትና 20 ሚሊየን ብር የገንዘብ ድጋፍ አድርገዋል። ድጋፉን በአካል ተገኝተው ያስረከቡት የሴቶች ሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ አገርን ለማፍረስ የተነሳው አሸባሪ ቡድን በእኩይ ተግባር ከተሳተፉ አካላት ጋር ተቀናጅቶ ቢሰራም በቁርጥ ቀን የኢትዮጵያ ልጆች ሽንፈት በደረሰበት ማግስት በመገናኘታቸው የተሰማቸውን ደስታ ገልጸዋል። አገርን ለማፍረስ አቅዶ አስቦ ያለ የሌለ ኃይሉን አጠራቅሞ ከውጭም ከውስጥም ያሉትን በእኩይ ተግባር ሊሳተፉ የሚችሉትን የእሱን መሰል አሸባሪ ቡድኖችን አቀናጅቶ ሀገርን ለማፍረስ የሄደው የጁንታው ቡድን በቆራጥ የቁርጥ ቀን የአፋር ልጆች የመከላከያ ሰራዊት ድባቅ በተመታበት ማግስት እዚህ በመገናኘታችን ከፍ ያለ ደስታ ይሰማኛል። እንኳን ደስ ያላችሁ። አክለውም በአንድነት በመቆማችን ለአፍሪካና ለዓለም ምሳሌ የሚሆን ድል ማስመዝገብ ችለናል ብለዋል። ይህ ድጋፍ ዛሬ ተደርጎ የሚቆም ሳይሆን ዜጎች በዘላቂነት እስከሚቋቋሙ ድረስ ተጠናክሮ እንደሚቀጥልም ተናግረዋል። ዛሬ እዚህ የተገኘ ነው የከተማ እና መሰረተ ልማት ሚኒስቴር፣ የጉምሩክ ኮሚሽን፣ የገቢዎች ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር ከዚህም በፊት በተቀናጀ መንገድ በመጣንበት መልኩ በአንድነት ሆነን ድጋፍ ለማድረግ ነው። ይህንን ስናደርግ አንድ ጊዜ ብቻ አድርገን የምናቆመው ሳይሆን በዘላቂነት ህዝቦቻችን የተፈናቀሉበት ቦታቸው ላይ ሄደው መደበኛ ኑሯቸውን መምራት እስከሚችሉ ድረስ የማድረግ ታሪካዊ ኃላፊነት አለብን። ዳግመኛውን የጦርነት አድዋን ተወጥተነዋል፣ በድል ተሻግረናል፣ ጁንታውን ድባቅ መተናል። አሁን ደግሞ የማህበራዊ ችግሮችን የምንሻገርበት ታሪካዊ ጊዜ ላይ እንገኛለን። ኢኮኖሚያዊ ችግሮችን በዘለቄታ ፈተን ልንሻገር የሚገባን ወሳኝ ጊዜ ላይ እንገኛለን። የመሰረተ ልማትና የኮንስትራክሽን ሚኒስትር ወይዘሮ ጫልቱ ሳኒ ህዝባችን ከዳር ዳር አንድ የሆነበት ጊዜ ላይ ስለምንገኝ አሸባሪውን ቡድን በመቅበር ወደ ልማት የምንዞርበት ጊዜ ሩቅ አይሆንም ብለዋል። ህዝባችን ነቅቷል። አሁን ከዳር ዳር የተፈጠረው መነቃቃት በቀጥታ ጁንታውን ቀብሮ ወደ ልማታችን መመለስ ስለሚጠበቅብን እጅ በእጅ አሁን እየሰራን ባለነው ልክ ጦርነቱንም የማሸነፍ የልማት ስራዎቻችንም አንድ ለአንዴም ቢሆን ለደቂቃም ቢሆን አይናችንን ከዛ ሳንነቅል ስራዎቻችንን መስራት ይጠበቅብናል። ሁላችንም የእናንተ አካል መሆናችንን ዛሬ ያመጣነው ድጋፍ በቂ ነው ብለን ሳንሆን እንደው አድናቆታችንን ለአፋር ህዝብ፣ ለአፋር መንግስት ማሳየት ይጠበቅብናል ብለን በዛ ልክ ነው የመጣ ነው። የጉምሩክ ኮሚሽን ኮሚሽነር አቶ ደበላቅ በታ በበኩላቸው ያደረጋችሁትን ተጋድሎ ለመግለጽና ለእናንተ ያለን አጋርነት ለማሳየት ተገናኝተናል ብለዋል። ይዘን የመጣ ነው አንደኛ ያደረጋችሁትን ተጋድሎ የኮራንባችሁ ስለመሆናችን ለመግለጽ፣ በሁለተኛ ደረጃ ለደረሰው ጉዳትም ዛሬም ነገም ከጎናችሁ መሆናችንን ለመግለጽ በገቢዎች ሚኒስቴርና አጠቃላይ ማህበረሰብ መልእክትን ለማስተላለፍ ነው። ድጋፉን የተረከቡትና አሸባሪው ቡድን በአፋር ክልል ወረራ ባካሄደበት ወቅት ግንባር ሆኖ የተፋለሙት የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ አህመድ መሐመድ ለአሸባሪው ቡድን አፋርን መንካት የኤርታሌ እሳተ ገሞራን መንካት መሆኑን በተግባር አሳይተነዋል ያሉ ሲሆን ላደረጋችሁት ድጋፍ ምስጋና ይገባችኋል ብለዋል። የኤርታ አለ እሳተ ገሞራ ለመንካት እንደሞከረ ያሳይተናል። ሚሊየን መያዝ ምኞት አይከላከልም። እንዳያስበው አናረግም፣ እንዳይዙ ግን አድርገናቸዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤተ መንግስት በተንቀሳቀሱበት በሰዓታት በደቂቃዎች ልዩነት
ወደ ዶክተር ግንባራው ማሩበት ሰዓት ውጤቶቹ ወዲያው ነው የተመዘገቡበት ሁኔታዎች ነበሩ። እሳቸው ማሸናፊ ናቸው። እንኳን ለዚህ ካነባቆ ተባለ ፈልጋለሁ እሳቸው። እኛ አፋሮች ነገም ወደፊትም ጁንታ የአፋር ምድር እንዳያስብ ኑዛዜ ሲያስቀምጥ ለልጅ ልጅ አደራ ልጆቼ አፋር ምድር እንዳረጋግጡ ለፍቅር ካልሆነ እንድል አስደርገናል። የእውነት ወንድም ብሔር ብሔረሰቦች የፌደራል ስራ ኃላፊዎች ኮርተንባቸዋል። ሲንቃቃባዮች ናቸው። አሸናፊም እናንተ ናችሁ። ያ ሲንቃባይ መጣና ያ ውሃ በተራቶ ኖሮ በተሰበው ባጭር ጊዜ ላይ ሳካይ ይችላል ነበር። በወጣ ይተካ ኖሮልን እና መሰግናለን።